የቀዮቹ ደጋፊዎች ዛሬ ቢሆንላቸው ከአንፊልድ መውጫ በር ሆነው በአመቱ መጨረሻ አሰናበታቸዋለሁ ያለውን የቁርጥ ቀን ልጃቸው እግሩ ላይ ወድቀው አትለየንም ባሉት ነበር። እሱ ማለት ለነሱ ሰማይ ላይ ከበዙት ኮከቦች መካከል ነጥሮ የሚታያቸው ደማቁ ልጃቸው። እሱ ማለት ለነሱ የጨለማ ጊዜ ፋኖሳቸው። ፈርዖኑ ማለት ለቀዮቹ በድካማቸው ጊዜ ተሸክሟቸው የሚወጣ አዳኛቸው ነው። የመርከብ ላይ ካፕቴን መርከቧ እንዳትሰምጥ እንደሚጠብቃት ሁሉ ይህ ንጉስ ሁሌም ቡድኑን በከፍታ እንዲቀመጥ የሚችለውን ሁሉ ዋጋ ከፍሏል። ለሱ ገድላትና ተአምራትን መጻፍ ካስፈለገ የማያልቅ ደማቅ ብዕር ተፈብርኮ ለገበያ ላይ መቅረብ ይጠበቅበታል። ሰዎች ቢረሱት እንኳን በላንክሻየር ደርቢ ጨዋታ በአንፊልድ አናት ላይ ሲበሩ ያመሹ አዋፍት የሱን ተአምራት ሊረሱት አይችሉም። ጃክ እና ሮዝ የፍቅር ጥግን በሮማንስ ፊልማቸው አሳይቷል። ሮሚዮና ጁሊየትም ተውነውታል። የአባይን ውሃ እየተጎነጨ ያደገው ይህ ኮከብ ግን ለሊቨርፑል ያለውን ፍቅር ኖሮ አሳይቶታል። ጉዑዛንን ነፍስ አዘርቶ ሊያስፈነድቁ የሚችሉ ግቦች፣ እንስሳትን ቃላት እንዲያወጡ የሚያስገድዱ ቄንጦች፣ ዲዳን ፈውሰው ሊያስጮሁ የሚችሉ ፓሶች ከሜርሲሳይዱ ንጉስ ቅዱስ እግር ስር ሲወጡ ተመልክተናል። በእውነቱ እሱ በቃኝ ብሎ ሲሄድ ትዝታዎች ብቻ ቀርተው የቀዩ ቀለም አቀንቃኞች አይናቸው በእንባ ይሞላል። የአፍሪካው ኩራት ጨክኖ የአንፊልድ መውጫ በሮች ላይ ሲደርስ የፕሪሚየር ሊግ ወዳጆች ልብ በሐዘን ይዋጣል። በእውነቱ ለዚህ በቀይ ቀለም ውስጥ ፍቅርን፣ አንድነትንና ህብረትን በአንድ ላይ ለሚዘምር ደጋፊ ይቅርና ለሜርሲሳይድ ጎዳናዎችም ንጉሳቸውን መለየት ቀላል አይሆንም። ሊቨርፑሎች በአመት ማልቦላ ጊዜ ውስጥ ሁለት አይኖቻቸውን ሊያጡ ይገደዳሉ። ቀደም ብሎ ለክለቡ የመጨረሻ ደቂቃ ተአምራቶች ፈጣሪ የሆነውን ጆታን ልብ ሰባሪ በሆነ መልኩ አሁን ደግሞ በቁም የምንጊዜም ውዱን ብርሃናቸውን ሞ ሳላ ዘ ኪንግ ኦፍ ኢጂፕት እያሉ መዘመሩ ያበቃና ሁሌም 11ኛው ደቂቃ ላይ በአንፊልድ ይህ የማይተካ ንጉስ ይታወሳል። የሁሉም ነገር ማብቂያ ቢኖረውም የሳላና የሊቨርፑል ፍቅር ግን ልክ እንደ በዛብህና ሰብለ ወንጌል ፍቅር እስከ መቃብር ይመስል ነበር። እግር ኳስ ሁሌም የማብቂያ ደውሏን ጨክና በተጫዋቾች ላይ ስትደውል ደጋፊዎች እንባ ባይናቸው ይሞላል። የሊቨርፑል ደጋፊዎች ግን ለሱ ያላቸውን ስንብት በእንባ ብቻ ሳይሆን ተወርደው በማያልቁ ሙሾዎች፣ ተደልቀው በማያልቁ የደረት ድቂያዎች እና ታይቶ በማያቅ ትልቅ የስንብት ጥቁር ድንኳን የሚገልጹት ይመስላል። አዎ አብቅቷል። ከንግስናው ላይ መለስ ቀዩን መለያ አውልቆ በክብር በቤቱ ፍሬም ውስጥ ከቶ ይሰቅለዋል። እሱ ከአሁን ወዲህ ታሪክ እንጂ የታሪኩ አንድ አካል ሆኖ አብሮ አይጓዝም። You will never walk alone Mo Salah. You will never walk alone the Egyptian king.